ጤና አስተልኝ ጤንነት ነኝ ባለፉት እንግዲህ በተከታታይ የህይወት ልምዶች በሚል ረሰ ጉዳይ ላይ በርካታ ነገሮችን ያነሳው ነው ያው ሰብሰብ አድርገን ስንወስዶ በርግጥ የራሴ የህይወት ልምዶች ናቸው ነገር ግን በዛው በኔ ህይወት ልምዶች ውስጥ ደግሞ አንዳንድ ሐሳቦችንም ለእናንተ እንደው ለማሳየት ሞክርበታለሁ በርግጥ እዚህ ሐሳብ ጥቅል ጉዳይ ምንድነው ተብሎ ማለት ይሄንን የኔን ህይወት ልምድ ለእናንተ በማሳየው ውስጥ እንደው በጥቅሉ እንወሰደው ብለን ብንል በጥቅሉ ከበዚህ ውስጥ ምንድነው የምናገኘው ብለን ካሰብን የሰው ልጆች የመጡበትን ዓላማ ወይም ደግሞ በዚህ ዓለም ላይ የተፈጠሩበትን ዋና ምክንያት ለመኖር እሱን ለመሆን ወይንም ደግሞ እዛ ላይ ለመድረስ በሚያደርጉት ሂደት ላይ ሊገጥማቸው የሚችሉትን ፈተናዎች የሚጠብቃቸውን ውጣ ውረዶች እነዚህን የመሳሰሉ ነገሮች በጥቅሉ በዚህ በኔ ከህይወት ልምዶቼ ውስጥ ለተረዱት ይችላልላችሁ እርግጥ ነው በዚህ ዓለም ላይ በርካታ ሰዎች ለተላላቅ ነገር ይፈጠራሉ ብዙ ሰዎች ተላላቅ ተግባራትን ለማከናወን ሲሉ ወደዚህ ዓለም ላይ ይመጣሉ ነገር ግን በመንገዶቻቸው ላይ በህይወታቸውስ ላይ በሚጓዙበት ሰዓት ላይ በተለያዩ መንገዶች በመንገድ ላይ ተጠልፈው ይቀራሉ እና እዛ ካሰቡት ካለሙት ካቀዱት ነገር ውስጥ ሳይደርሱ እንዲሁ ከመንገድ በተለያዩ መንገዶች ማለት ነው በተለያዩ ጉዳዮች ተጠልፈው ይቀራሉ አንዳንድ ጊዜ እንደውም የሚባለው እንግዲህ ምን ያህል እንትነው እንደው እርግጠኝነቱ ማለት ምን ያህል እውነትነት አለው የሚለውን ትተን አብዛኛው ሰው ግን የመጣበት የራሱ የሆነ ዓላማ አለውና የመጣበትን ዓላማ ትቶ ባልመጣበት የህይወት ዘርፎች ውስጥ ራሱን ሲያኖር ይታያል ይላል እርግጥ ይሄ ትልቅ ነገር ነው አብዛኛው ሰው የመጣበትን ዓላማ አይደለም የሚኖረው በመንገድ ላይ ተጠልፎ በሄደበት ዓላማ ውስጥ ነው የሚኖረው በመንገድ ላይ በተጠለፈበት መንገድ ነው የተጠራው ለሌላ ጉዳይ እሱ ግን የሚኖረው ሌላ ጉዳይ ይሆናል ለምን ወደዛ ሊሄድ ያሰበው ነገር ሳይደርስ ከመንገድ ይጠልፈው የሚያስቀሩት ጉዳዮች ብዙ አሉ ነው ይሄንን በእያንዳንዳችሁ በራሳችሁ ውስጥም ልትረዱት ይችላልላችሁ እናንተ ምን ነበር ስታስቡ የነበሩት ዛሬ ሆናችሁት ምንድነው ይሄ ሊመለስላችሁ ይችላል ላንተ ያሰባችሁት ይኖራል ዛሬ ግን ሆናችሁት አለ ለምን ያ በእናንተ ውስጥ የነበረ ታላላቅ ነገር ያስቀመጣችሁ ለምን ከመንገድ ቀረ ለምን ሳይከናወን ቀረ እንግዲህ እንዳልነው ባለፉት እንዳነሳው ምናብ ካልሆነ እንደዚሁም ደግሞ እንዲሁ በራሳችሁ ያመጣችሁት እንደው መረጃዎችን ምኖችን ማምናችሁ የተጓዛችሁበት ካልሆነ በእውነት የተፈጠራችሁበት ዓላማ ከሆነ እንዴት ከዛ ዓላማ ልትቀሩ ቻላችሁ ተብሎ ቢባል ከእንደዚህ አይነት መንገዶች ላይ ልትቀሩ የምትችሉት በመንገዶቻችሁ ላይ ጠልፈው በሚያስቀሯችሁ ጉዳዮች ነው እነዛ አጓጉ የሚያጓጉ ነገሮች ብዙ አሉ በየመንገዶቻችን ላይ እና እነኛን በመንገዳችን ላይ የሚያጓጓንን ነገር አልፈን ወደ ምንፈልገው ግብ ድረስ መድረስ ነው ትልቁ መሰረታዊ ጉዳይ የኔ ህይወት ታሪክ በአጥቅሉ ይህንን ነው ሊያስረዳችሁ የሚችለው ምናልባት በታሪኮች ውስጥ በማነሳቸው ሐሳቦች ውስጥ ሰዎችን የጎዳሁበት ለሰዎች ግድ ማይሰጠኝ ውለታ ቢስ ምናምን ሆኜ ልታይ ይችላለሁ አንዳንድ ሰው ብዙ ጊዜ ይህንን ሐሳብ ስለሚያነሳልኝ ማለት ነው እንደዛ አይደለም ለኔ ደግሞ ያ አይደለም የሚታየኝ ወደዛኛው አቅጣጫ እኔ ዓላማዬን መተውና አለመተውን ነው በምንም መመዘኛ የመጣሁበትን ወይም ደግሞ የጀመርኩትን መንገድ ከግቡ ማድረስ ካልቻልኩ እንደው ያንኑ ሐሳብ ይዤ ባነሰ ስፍራ ላይ ቢሆን እቀመጣለሁ ነው ይሄ ትልቅ መሰረታዊ ሐሳብ ነው ካላማ ያለው አልዋዥቅም ነው ወደዚህ ወደዛ ወደዚህ ወደዛ አለንም ነው በመሰረታዊ ደረጃ ሰው ልጆች ትልቁ ሀብታቸው ይሄ ነው ሰው የጀመረው መንገድ የሚዋልል ከሆነና ወደኋላ ወደፊት የሚል ከሆነ በጠላቶቹ እጅ ሄዶ መውደቁ የማይቀርለት ነው አንድ ጊዜ መውጣት ካስፈለገ እንደው እንደምንም ብሎ መውጣት ትልቅ ነገር ነው በታሪኮቼ ውስጥ ወይም በእንደዚህ በመጻፍቶቼ ውስጥ የጻፍኳቸው እንደዚህ ጥቁር ፈረስ የሚል መጻፍ ነበርኝና እንደነዚህ አይነት ሐሳቦች ውስጥ እነዚህን ሐሳቦች አስቀምጬባቸው ነበር የሰው ልጅ ራሱን ለመፈለግ ማንነቱን ለመፈለግ በሚወጣው በሚያደርገው ጉዞዎች ውስጥ ባለ በሌላ አቅሙ ወይም በሚችለው መንገድ ማምለጥና ወደዛ ከፍታ የሚወስደው መንገድ ብቻ መሄድ አለበት ነው እንዲህ ነው ይላሉ እንዴት ነው በይሉንታ እንዴት ሰዎች እንዲያርጋው እንዴት እንዲያረጋለው እንደዚህ ሆኖ እንዴት ሆናለው ምናምን የሚሉ ጉዳዮችን እናሰብ ከሆነ በጣም ውስብስብ ነው የሚሆነው ወይም ደግሞ እንዴት ነው በቃል ችሎም ካሁን በኋላ ሁሉ ነገር ይዘጋጋብኛል ከዚህ በኋላ መፈናፈኛ የለኝም ምናምን የሚሉን ሐሳቦች በዛው ራሱ አስቸጋሪዎች ናቸው ማለት ነው ብዙ መንገድ እንዳንሄድ ሊከለክሉን ይችላል ለማንኛውም
يساو لجوج ببركات توحيدة تزم بلو تبت كلو سيطا يساو لجوج بزي عالم لاي كما تبت عراما اللي عقداتشو ويملي عسكراتشو يميشي بمن قدوشاتشو لاي بزو مكراوشنا عواغينا قروشي كينيالو يميلو تلك مسارتاينا بزي كبناي السنبة تيزو ترونو بياسوالو ودر راسي تاريكوش ياو ياسان لفكو باچو نيو تلمدوشي سمال ساچو ባለፈው ጊዜ እንዳጫወትኳችሁ አራት አመታት ይቆየውባችሁ ግዚያት አሳይቻችሁ ነበር ባለፈው አዲስ አበባ ከገባው በኋላ ላይ በነዛ አዲስ አበባ በቆየውባችሁ አራት አመታት ላይ ምን ነበር የገጠመኝ የነበረውና ምን ተሳካልኝ እንዴት ሆንኩኝ የሚለው ነው ለእናንተ ለማሳየት የሞከርኩት በጥቅሉ ግን እንደው የኔ የህይወት ጉዞዎች በጥቅሉ ቢታዩ ማለት ነውና አሁን እስካለንበት ድረስ እንደው ንሰዳቸው ብለን ካለን በሰባት ታላላቅ ክፍሎች ውስጥ ልንከፍላቸው እንችላለን እንደው ሰባት ታላላቅ ምላቸው ክፍሎች ልንከፍላቸው እንችላለን የመጀመሪያው ብዬ ማነሳው እንግዲህ ከ1983 ዓመተ ምህረት ጀምሮ እኛ ሽማግሌውን ከ82 ለ83 ይመስለኛል ያው በ83 እና ያዘው ነው ችግር የለም በ83 እስከ 1987 ድረስ ደብረ ዘይት በነበርኩበት ሰዓት ላይ ከቤተሰቦቼ ወደዚህ ሐሳብ የሚወስደው ጅምር መንገድ የጀመርኩባቸው አንድ ጉዳይ ከዛ በኋላም ወደ አዲስ አበባ ከገባው በኋላ አዲስ አበባ ላይ ባለፈው ያጫወትኳችሁ አራቱን አመታት ከ1987 እስከ 1990 ድረስ ያሉትን እሱም 1990ን መጀመሪያ ብለን እንወስደው እንችላለን እስከ 1990 መጀመሪያ ድረስ ያሉትን ጊዜያቶች እነኚህን እንደ ሁለተኛ ብንወስዳቸው በኋላ ላይ እንደገና ከ1990 ደግሞ እስከ 1996 አሁን ወደፊት ላይ በቀጣይ የተረኩላችሁ መመጣው ከ1996 ድረስ ከ90 እስከ 96 ያሉት ሌላው ምራ ሌላው በጣም ትልቁ ብዬ ማስበውና ብዙ ጊዜ ማውራት መፈልገው እና ለእናንተም ይጠቅማል ብዬ ማስበው ከ1996 ዓመተ ምህረት እስከ 2004 ዓመተ ምህረት ወይስ ወደ ደራሲነት ዓለም የገባሁበት ዓለም ጉዳይ መጻፍት ቤት የራሴን አቋቁም መሄድ ደስ ይወደዛ የገባሁበት ዓለም በዛ ወደዛ የሄድኩበት መንገድ እሱ ደግሞ እንደ ሌላ ክፍል ቢታይ ከዛ እንደገና ደግሞ ያንን መጽሐፍ ከጻፍኩ ሚስጥረ ሰማያትን ባለፈው እንዳጫወትኳችሁ ሚስጥረ ሰማያትና ሚስጥረ ኢትዮጵያ ፍልስፍናን ከጻፍኩ በኋላ በርካታ ሰዎች መጥተው ወደ መሬት ላይ ያንን የመፈለግ ብዙ ሰዎች ከኔ ጋር አብረው መሰባሰብ እና እንደዚህ እንደዚህ ያደረጉበት ሂደት ከ2004 ዓመተ ምህረት እስከ 2010 ድረስ ያለው መንገድ በጣም ደግሞ የሚገርም ጉዞዎች ነበሩ ያ መጽሐፍት ያለውን ሐሳብ ወደ መሬት የማውረድ ትልቅ ሥራ የተሰራበት ክፍል ነበርና ያ እስከ 2010 ያለውን መውሰድ እንችላለን ከ2010 ዓመተ ምህረት ደግሞ አሁን እስከምንገኝበት እስከ 2017 ድረስ አሁን ያለንበትን ጊዜ እንደሆነ ሰደው ብለን ብንል እስከዛ ድረስ ደግሞ ያለውን መቀጠል እንችላለን እንደው ይሄኛውን ክፍል ከዚሁ ጋር አጠቃለልኩት ምናልባት ይሰፋም ይችላል ግን የወደፊት ያለውን ስለማላቀው እስከዚህ ድረስ ማውራት እንችላለን ከዛ በኋላ ያሉትን ራሱ ሐሳቦችን ብናወራው ይሻላል ይበልጡ ነው ከ2010 ዓመተ ምህረት እስከ 2017 ከኔ ግል ታሪኮች በላይ ሐሳቦቹ ይበልጣሉ ትልልቅ ሐሳቦቹን ብንነጋገርበት ይሻላል እኔ መስሎ ነው ላጫውታችሁ ፈልገው እዛ አካባቢ ላይ ያሉትን ሐሳቦቹን ነው እነዛ የራቀውን የራቁት የተባሉትን ሐሳቦች ነው ላወራችሁ መፈልገው እነዚህ ከ2010 እስከ 2017 ባሉት ሂደቶች ላይ ስለዚህ የህይወት ሂደቶቼ እነዚህን የሚመስሉ አካሄዶችን የሚከተል ነው በተቻለ መጠን ያው ወደ ቁም ነገሩ ለመምጣት እንድንችል አጠራጠራ አርጌ ለማቅረብ ሞክራለሁ ምክንያቱም ያው ያንዳንዱ ነገር ወደ ውስጥ ጣልቆ ገብቶ ያንዳንዱ ዝርዝር ጉዳይ የተነተኑ መስጠቱ ብዙ አስፈላጊ አይደለም ግን አሁን ለአሁኑ እንደው እንደመነሻ እንዲሆነን ያከል ከነሱ ጋር አራቱን አመታት እነዛ ሲያገዙኝ ሲረዱኝ ከነበሩት ጋር ከተለያየን በኋላ ላይ በ1990 መጀመሪያዎቹ አካባቢ ማለት ነውና ከነሱ ጋር ከተለያየው በኋላ መጀመሪያዎቹ አካባቢ ምንም የሆንኩት ነገር የለም እንደውም ወደ ተሻለ ከፍታ የሚወስድ መንገድ ነው መሄድ የጀመርኩት ለምንድን ነው እንደዛ ማለት የፈለኩት ያው ትምህርቴን የሚጨርሰው በ1992 ዓመተ ምህረት ነው ስለዚህ ከፊቴ ሁለት አመታት ብቻ ናቸው ያሉት እንግዲህ 91 እና 92 ያው 90 ነው ይዤዋለሁ በእርግጥ 3 አመታት ናቸው ብለን ብንልም ግን የ91 እና 92 ላይ እየደረስኩ ነው ማለት ነው እንግዲህ ወደ መጨረሻዎቹ ጋር እየተጠጋሁ ነው ስለዚህ አብዛኛው ሰው የሚያግዙኝ የሚረዱኝ ምናምላቸው ያው የሚጠብቁት ያው የትምርቴን የመጨረስ ጉዳይ ነው ትምርቱን ከጨረሰ ከዛ በኋላ እንደማንኛውም መደበኛ ሰው ስራ ይዛል እንደዚህ ተቀጥሮን ብቻ የሚሉ ሐሳቦች ናቸው አሉት ያው እነሱም የሚመለከቱት በዚህ በኩል ያለውን ሂደት ነው ነገር ግን ባለፈው እንዳጫወትኳችሁ ደግሞ ከኋላ በኩል ደግሞ እኔ የምማረው ትምርታል
በሳምንት አንድ ሁለት እንዳልኳችሁ እንደዚህ አይነት ምርት የነዚህ ደሞ መጨረሻ መች ነው የሚለውን እኔ ማላቀውም በርግጥ ስለዚህ ለመደበኛው ሰው እንደዚህ ለሚመለከተኝ ሰው ለማለት ለቤተሰቦች ደብረዘይት ላይ ለሚያቆኝ እየተማረ ነው ብለው የሚያስቡ በአጠቃላይ ከፊቴ ሁለት አመታት ብቻ ስለቀሩ ወደ መጨረሱ እየተጠጋው ነው በቃ ሄሊጅ አይጨርስም ዛማ አይደርስም ሲባል ጥሩ ይሄድኩና ወደዛ እየተጠጋው የመጣሁበት ጊዜ ነው ስለዚህ እንደው እንግዲህ ከፊታችሁ የእንዴ ነው የጨለማው ብርሃን በረከት የሚታይ ከሆነ የመነቃቃት ጉዳዮችም በብዛት ይታዩበታል በሌላ በኩል ከነሱ ከተለያየ በኋላ ያው ባለፈውም እንዳጫወትኳችሁ እነሱም ይያገዙኝ በሌላ በኩል ላይ ደግሞ እኔ ደግሞ እንደዚህ ጥናት አስጠናለሁ ልጆችን በቤታቸው ውስጥ ምናምን የማስጠናት ስራ አስጠናለሁ ስለዚህ የተወሰነ ገቢዎች አሉኝ ማለት ነው በዛ በኩል ላይ በኋላ ላይ ግን እዚሁ 1990 ዓመተ ምህረት ላይ እዚህ 22 አካባቢ የመስተንግዶ ትምህርት ቤት ነበርና እዛ መስተንግዶ ትምህርት ቤት ላይ የእንግሊዝኛ ቋንቋ እንዳስተምርላቸው ጠየቁኝ በርግጥ እነሱ መጀመሪያ ላይ የጠየቁኝ ሌላ አስተማሪ እንዳመጣላቸው ነበር በኋላ ለምን እኔ ማላስተምርላቸው ብዬ ስላቸው እንደው እንፈትን ማምናሉኝ እሺ አልኩኝ ከዛ ፈተኑኝና በቃ አስተምርና ተባልኩኝ ማስተማር ጀመርኩኝ ስለዚህ ከዛ በኩል ላይ ማገኘው ገንዘብ ሲቋረጥ በዚህ በኩል ላይ እንደገና ሌላ ገቢ ያገኘው ማለት ነው እንግሊዝኛ ቋንቋ ያስተማርኩኝ በዛ የሆኑ ገቢዎችን ማግኘት አልኩ እንደው ማገኘው ገንዘብ እነሱ እንደውም ከሚሰጡኝ ትንሽ ከፍ ያለ ነበር በወቅቱ ያው ከነሱ ጋራም እንግዲህ አልተለያየንም ሙሉ ለሙሉ ከዛ በኋላ እነሱ ጋር መሄዴን ታውቅ ማለት አይደለም ስለዚህ ከዛ በኋላ ላይ እነሱ ጋር ሄጄ ያው ቋንቋ ማስተማር መጀመሬን ምና ነገርኳቸው ስለግራቸው በጣም ደስ አላቸው ከዛ እንደዛማ ከሆነ እንደው ሰው ፊት ስትቀርብ ልብስም ጫማም ያስፈልጋል አሉና ልብስም ጫማም ሰጡኝ ማለት ነው ይሄ እንግዲህ አንድ ትልቅ ነገር ነው ከነሱ ጋራም የነበረው ነገር ያው በዛን ይሄ በየወሩ ከሚሰጡኝ ገንዘብ ይቅር እንጂ ግንኙነታችን ግን አልተቋረጠም በዛ አይነት መንገድ እንድትረዱት ብዬ ነው ለረጅም ጊዜ ቆይቷል ከዛ ሂደት በኋላ ያው በጊዜው አጫውታቸዋለሁ እዛ ካስከደርስበት ድረስ ብዬ ነው ከዛም እንደገና እዛው አካባቢ ላይ ያለው ያው ትምህርት ቤትም አካባቢ ላይ ያለኝ መግባባት እንዳልኳችሁ ከኔ ጋራ የሚማሩ ከፍ ከፍ ያሉ ናቸው ማለት በተለያየ ስራ ላይ ሆነው አንዳንዶቹ ዲፕሎማ ኖሯቸው በኋላ ዲግሪ ለማድረግ የገቡ ናቸው በወቅቱ ደግሞ መንግስትም በዛን ጊዜ የነበረው መንግስት ማለት ነው በዛን ጊዜ በነበረው መንግስትም የዛን ሰዓት ላይ የሰው ኃይል ይሄ የተማሪ ሰው ኃይሉን ለማዘጋጀት ለመንግስትም ለሚያገለግል ብዙ ተማሪዎች የገቡበት ጊዜ ነው ዲፕሎማ ያላቸው ለዲግሪ እንዲያደርጉ አዳዲስ ተማሪዎች እንዲማሩ ምናምን የተደረገበት ወቅት በመሆኑ ከኔ ጋር የሚማሩት የተለያየ እንዲ ደናደና ቦታ ላይ ስራ ያላቸው ነው ከጀርባ በኩል አንዳንዶቹ መንግስት የፖለቲካም የምናምን ውስጥም ያሉ ሰዎች ነበሩ ከኔ ጋር ስለዚህ እነሱም ይቀርቡኛል እንደዚሁ ፓርላማ ላይ የነበሩ ሰዎች ነበሩ ማስተዋወሰዋልና እነሱም እንደዚሁ ከኔ ጋር ይቀርቡኛል እንደዚህ ብቻ በሁሉ ሁኔታዬ ጥሩ ነው ነቃነቃ ያለበት ሂደት ነው ከሁሉ በላይ ግን የበለጠ ያነቃቃኝ እንግዲህ ያው ሰው ነኝና ከፊት ያለውም ያው 1992 ትምህርቱን የመጨረስ የመጣውበትን አላማ የመጨረስ አንድ ጉዳይ አለ በሁለተኛ ጉዳይ ላይ ደግሞ በጀርባ በኩል ደግሞ የምፈልጋቸው ንቀቶች ወይም ጥበቦች ማግኘት ጀምሬያለሁ እነዛ ጥበቦች ወይም ያገኘኋቸው ንቀቶች ደግሞ ያው በየሰው ፊት እየቀረብኩ ሳወራቸው ብዙ ሰዎች ደስ ይላቸዋል ይቀበሉኛል ስለዚህ በዛ በኩል ላይም ጥሩ ነገር አለ ስለዚህ እነኚህ እንደው 1990ዎቹ መጀመሪያዎቹ አካባቢ ላይ እንደው ከግማሽም ድረስ ለማለት እንችላለን ጥሩ ነበር በቃ እንቅስቃሴዎቹ በጥሩ ሁኔታ ነው በኋላ ላይ እንደውም እንደሆነ እዚሁ ቋንቋ ትምህርት ቤት የማስተምርበት ትምህርት ቤት ላይ ጋዜጣ ማዘጋጀት ፈለቁ እንግዲህ ዛን ጊዜ ብዙዎቻችሁ ካስተዋወሳችሁ ይሄ የግል ጋዜጣዎች በጣም የተስፋፉበት ወቅት ነው በርካታ የግል ጋዜጣዎች ነበሩና እነዛም ይሄ መስተንግዶ ትምህርቱን የሚያስተምሩት ሰዎች እነሱም የግል ጋዜጣ መክፈት ፈለቁ እና ለዛ ለግል ጋዜጣ አዘጋጅ የሚሆንላቸው ሰው ፈለጉ ከዛ ያው በአጋጣሚ እኔም እዛ አብሬያቸው ስለነበርኩ እኔው አዘጋጅ እንደሆንላቸው ተደረገ ከዛ በሌላ በኩል እንደገና ጋዜጣኛ ተባልኩ ማለት እንግዲህ አስቡት አንዳንዴ ደብረዘይት ላይ ብዙ ሰዎች በዚህኛው በጋዜጠኝነቴ ነው የሚያቆኝ የነበረው በርግጥ ጋዜጣው ብዙ አልቀጠለም ግን ለመነሻው ግን እኔን ጋዜጠኛ ለማስባል ግን ችሎ ነበር ያው የዛን ጊዜ ፍቃዶች ምናምን አዘጋጅ ሲሆን ያው ጋዜጣው ላይ ለሚወጡት ለማንኛውም ነገር ተጠያቂ የሚሆነው እሱ ስለሆነ የሱን አድራሻ ምናምን የመሳሰለ ነገር ይገባና ፍቃድ ይሰጣዋል እንደማለት ነው እንደዛ አይነት ተሰራሮች ደብበበት ከዛን ጊዜ ላይ ስለዚህ ያንን እኔ ነበርኩ ያለኝ ማለት ነው ስለዚህ ጋዜጠኛም ተባልኩ
በጣም ነቀው ማለት ነው እንግዲህ አስውት ይዛ ግዚ ደሙ ጋዜጠኛ መሆን ደሙ በጣም ትልቅ ክብር ነው ያለው ስለዚህ በዛ በኩልም አንድ መንገድ ተጀመረ በብዙ መንገዶች በቃ ይችላልው የሚለው ነገር በእኔ ውስጥ በጣም በስፋት ሞልቶ ነበር የሚገኘው ማለት ይቻላልና በቃ ከትምህርት ቤትም በነበረኝ ቆይታ ላይ ካስተማሪዎቹ ጋር አይነበረኝ ግንኙነቶች ያው ትንሽ እንዴት ነው ራሴን ከፍ አድርጌ ለማየት የመሞከር አይነት ስሜቶች ምናምን ይታዩብኛል እና እነዚህ ሂደቶች በዚህ መንገድ ነው የቀጠሉ ስለዚህ 1990 ዓመተ ምህረት የነበረኝ መጀመሪያዎች ማለት ነው 1990 ዓመተ ምህረት መጀመሪያ ቆይታዎች እነኚ ናቸው ነገር ግን አሁን ስነግራችሁ እስከ 1990 ያው በሁለቱም በኩል ብንወስደው እንደው 4 አመት እዛ ይቆየውበት ሚለው ያው ከነሱ ጋርም ይቆየነበት ቢዬ 91 ላይ ወስጄው ከዛ በኋላ ከ90 ዓመተ ምህረት በኋላ ያሉት ግዚያቶች ግን በጣም ፈታኝ ናቸው እኔ ደጋግሜ የምናገረው እሱ ነውና እንደው በህይወት መቆየት ከሌለብኝ ወይም ደግሞ በጣም አስቸጋሪ ወደሆነ ውስብስብ ነገሮች ውስጥ መግባት ከነበረብኝ በዛ ጊዜ ላይ ነበር የምገባው ወይም የምጣፋው የዛ ጊዜ ነበር ብዬ ነው ማስበው እነዚህ ከ1991 90 መጨረሻዎቹ ጀምሮ እስከ 1996 ዓመተ ምህረት ያሉት ግዚያቶች በጣም እጅግ ከባድ ናቸው በቃ እጅግ ከባድ ናቸው እኔን ዛሬ ላይ ላለኛ በዛን ወቅት ላይ የነበረኝ ጠንካራነት በዛ በኩል ላይ የነበረኝ ሁሉን ይችላልው የሚለውን ስሜቴን በጣም የሰበሩት ነበር ማለት ይችላልው እንዴ የቀረ ምንድን ነበር ብላችሁ ትሉኝ በኔ በኩል ያለው አቅም ተሰባብሮን ነበር ተሰባብሯል ማለት ይችላል በኔ በኩል ያለው አቅም ሙሉ ለሙሉ ተሰባብሯል ማለት ይችላል ምንድነው ለኔ የቀረልኝ የነበረው ይሄው ሐሳብና ይሄ ጥበብ ብቻ ነው ከኋላ የቀረው እንጂ ይሄ በዚህ በመድራዩ በሰዎች በኩል በምን በኩል ያሉት ነገሮች ሁሉ በጣም እጅግ ውስብስብ እንግዲህ ከፍ ብለው መጡብኝ ማለት ነው ያለፈውን ጊዜ ሚላውንደሪውን ያጫወትኳቸው አይነት ሂደት ጠብቆ እዛ ጋር መጣ እና ለ 91 ጀምሮ እስከ 96 ድረስ ያ ሂደት ቀጠለ በጣም እጅግ ከባድ በሚባል ሁኔታ ላይ ቀጠለ ብቻዬን ብቻ ማለት የምችል አይደለም ብቻዬንም ብሆን እንደው ዝም ብዬ ማንንም ሳልነካ ብቻዬንም ልኖር ብል እንኳን መኖርም አልችልበት ማለት ነው እንዴ ነው አሳደጆች ይበዙበት ሰዓት ሆነ እና ያን ሰዓት ላይ በትክክል በደንብ ተምዘዘው ወደ አንድ አቅጣጫ ሊወስዱኝ የሚችሉበት ሂደት ነበር ግን እኔን በትክክለኝነት እኔን ሰብረውኛል ማለት ይችላልው ግን በሐሳቡ ደረጃ ሲባል ግን ዛሬ ላይ ሐሳቡ ምንም የሆነው ነገር የለም በኔ በኩል ላይ ግን ብዙ ነገሮች እንደገና እንደደበቅ ድብቅ እንደሆነ ሚስትራይ እንደሆነ ራሴን አሳንሼ ባልነሱ ነገሮች ውስጥ እንደሄድ እንዴት ነው በራሴ መተማመን ስሜ ዛሬም ድረስ ብዙ አንዳንድ ሰዎች ብዙ ቤተሰቦችም እንደዚህ ነገር ብዙ ነገር እንደማልችል እንደሌለኝ ምንም ነገር እንደምንም አቅመቢስ እንደሆነ ምናምን ነው የሚያስቡኝ በብዙ መንገድ ያ የመጣው ግን በእነዚህ ግዚያቶች ውስጥ በተፈጠረው ችግር ነው እንጂ በእነዛን ግዚያቶች በነበረው ውስጥ አልነበረም እና በዚህ በነኚህ እስከ 1991 ጀምሮ እስከ 96 የቆዩት ግዚያቶች በሰው ፊት እኔን በደንብ ነው ዝቅ ያደረጉኝ እና ምንም የሌለው ተራ ሰው ምንም ማድረግም አይችልም በሚለው ውስጥ ከተውኝ ዛሬ ላይም አንዳንድ ቦታዎች ላይ ይሄ ነገር ይንጸባረቃል እንደማልችል ነው እና ዝም ብሎ ሁለተኛም ደግሞ በቃ አጉል አውቃለሁ ምናምን ብሎ ትንሽ አይምሮውንም ራሱን በቃ ትንሽ ደብለቅለቅ አለበትም አይነት ነገር ያው ባለፈው ቀደም ባለው ጊዜ ውስጥ ያጫወትኳችሁ ስለደበረ ትንሽ ነካ ያረገዋል የምትለዋም ሀሳብ ስላለች ያችን እንደውም ጠንካርከርም አረጓት መሰለኝ ብቻ እኔን ጎዱኝ ማለት ይቻላል እና ምን ነበሩ እነዛ ሂደቶች ብላችሁ መቼስ እናንተም በጠየቃችሁ አይቀርም እሱን በቀጣይ ክፍል ላይ እንደዚሁ የማጫወታችሁ ይሆናል ማለት ነው እንግዲህ ለዛሬ ይጀላችሁ የመጣሁት ይሄ ነው በቀጣይ ክፍሎች ደግሞ እንደዚሁ የህይወት ልምዶችን የማካፍላችሁ ይሆናል ማለት ነው አመሰግናለሁ እስከዛው ደህና ቆዩ።